አሁን ኢየሱስን ዝቅ አድርጎ ፖለቲካ ነው የሚያወሩት አደረጃጀት ነው የሚያወሩት ስትራክቸር ነው የሚያወሩት ስልጣን ነው የሚያወሩት ገንዘብ ነው የሚያወሩት እኔም በሆን እኮ እንዲ የኔ ያክል ወጪ ያለው እንቅስቃሴ ውስጥ ከገባው ጫትም ጸልዬም አልሸጥበት ምክንያት አይኖርም ማለት እና በቃ ቦታውን ስለተናገርኩት አልናገረውም ታሪኩን ባልናገረው ጥሩ ነበር ኦኬ ቦታውን ተዳብስ በስጋ ተሳክቶልህ ህሊና ካንተ ጋር የማይስማማ ከሆነ ህሊና እረፍት ኖሮ አንተ ደግሞ ደሃ ከሆንክ በመንፈስ ቅዱስ ተሞልተ ጌታን ያመለክ ከዚህ ጋር ደግሞ በስጋዊ ጉዳይ የተጎዳ ከሆነ እነዚህ ነገሮች ሁሉ አመጣጥኖ ሐዋርያው ዮሐንስ በሚጽፈው መልእክት በሁሉ ነገር የተሳካለ በሁሉ ነገር የተሟላለ ስትሆን ነው ስኬት። ከሚዲያ ጋር ተያይዞ ያው ብዙ የሚታዩት ሚዲያ አካባቢ ያሉ ሰዎች ከመሆናቸው አንፃር የወንጌላውያን ስካለር ሚዲያ ላይ ባሉ ቤተ እምነቶች እየተሸፈረ ያለ ይመስላል። ክርስቲያኖች ከፖለቲካ ርቀው ከተቀመጡ በጣም በጣም ይሄ ፖለቲካ አስቸጋሪ ነው የሚሆነው። አንዳንድ ሰዎች ቤተክርስቲያን አካባቢ ራእይ የሚባል ነገር የለም አንዱ ራእይ የእግዚአብሔር ነው በቃ ያንን ራእይኛ እንዳስፈጻሚ ነን ብለው የሚያምኑ ሰዎች አሉ። የለም እዛ ራእይ ውስጥ እኛ ራእይ ሊኖረን ያስፈልጋል ብለው ያስባሉና መንፈሳዊ ራእይ ያለ መንፈሳዊ ዓለም ውስጥ ስንኖርስ እንዴት ነው ራእይ? ኢቨን ወንጌላውያንን ተዋቸው ኦርቶዶክስ ራሱ የኢትዮጵያን ኦርቶዶክስ ራሱ እኔ ውጭ ሀገር ከሄድኩ በኋላ ነው ማድነቅ የጀመርኩት። የሽማግሌ አመራሩ የኤልደርስ የነሱ ችግር ነው ፓስተራል ሊደርሺፑን እየወለደ ያለው ብሎ ይላሉና ይሄን እናስብ። አንዳንድ ጊዜ በመንፈስ ቅዱስ የተቀጣጠሉ በዛ ግለት ውስጥ ያሉ ሰዎች እውቀትን ያጣጥላሉ፣ ያወግዛሉ፣ ይገፋሉ። በጣም አወቅነው የሚሉ ሰዎች ደግሞ በመንፈስ ቅዱስ የሚነቃቁ በልሳን የሚጸልዩ ዘለው የሚያመልኩትን ይንቃሉ። ምን ያህል በአንተ እይታ በኢትዮጵያ ቤተክርስቲያን ውስጥ የዶክትሪና ልዩነት በጣም ጎልቶ ይታያል? እስከ ዶክትሬት ድረስ አንለቅ በደስታ ዶክተር አብይ እስክትብላለ ሁለተኛው ዶክተር አብይ